የሃይኪንግ ፕሮግራም ነበር። ይህንን ሃይኪንግ ያዘጋጀው ሚስተር ሀይኪንግ ፊትነስ የሚባል ድርጅት ነው። እንግዲህ ምናልባት በሚቀጥለው ጊዜ ደግሞ እናንተም በቤታችሁ በዩቲዩብ በቴሌቪዥን ጣቢያዎች በየአንዱ ሶሻል ሚዲያ ተከታተሉ ሰዎች እንግዲህ ዛሬን ፕሮግራማችንን ያሳለፍንበት መንገድ አይታችሁታል። በሚቀጥለው ሻል ፕሮግራም ይዘንላችሁ እንቀርባለን። በተቻለ አቅም አሁን ከነበረው አብራችሁን ለነበራችሁ እናቀርባለን። በተቻለ አቅም ይህንን ፕሮግራም በወር አንዴ ለማዘጋጀት እንሞክራለን። ሰዎች ጋር የጂም ስራዎች የተለያዩ ስራዎች ስላሉ ይህንንም ነገር አንድ ላይ በማካሄድ ወደ ተሻለ መንገድ እናመጣለን ብለን እናስባለን። አብራችሁን ለነበራችሁ ሁሉ ከጎናችን አጋር ሆናችሁ አብራችሁ ለሰራችሁ ሰዎች እጅጉን እናመሰግናለን። ለወደፊቱም ከኛ ጋር አጋር ሆናችሁ መስራት የምትፈልጉ ሰዎች እኛን ማግኘት ትችላላችሁ። እናመሰግናለን አብራችሁ ስለነበራችሁ። ቴንክ ዩ